Yes, sir.
የክርስቶስን መወለድ መቼም ዝም ብለን እንደ ሃይማኖት ተወለደ ተወለደ ብለን ለማክበር ሳይሆን ሁሉ ጊዜ የተወለደበት ምክንያት ስለሚበልጥ በክርስቶስ የሆነልን ነገር ሁሉ ጊዜ እናውጃለን። ከእንደዚህ አይነት ድራማዎች ነው እንግዲህ መላጠቅ ያለብን ብዬ አምናለሁኝና ክርስቶስ መወለዱ ለኛ ህይወት ለመሆን ምን አይነት መከራ እንደተቀበለ ምን አይነት መንገድ እንደሄደ የዘወትር አዋጃችን ነው በህይወታችንም ለሌሎችም ማለት ነው። ይሄንን ዝማሬ በአካፔላ እንዘምራለን። አካፔላ ማለት ትንሽ ወቀቅ ያላችሁ ያለምንም መሳሪያ ማለት ነው። የሰው ድምጽ ብቻ የሚሰማበት ነው።